አዲስ ሚዲያ ኔትወርክ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤት የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽን የአዲስ አበባ ዋና ኦዲተር እንደዚሁም የመሬት ይዞታ ማስመለስና የካሳ ጉዳዮች አቤቱታ ሰሚ ጉባኤ በምክር ቤቱ የበጀት አመቱ እቅዳቸው የተገመገመላቸው ተቋማት ናቸው። አዲስ ሚዲያ ኔትወርክ በተጠናቀቀው በጀት አመት በዲፕሎማሲ ረገድ የከተማዋንና የሀገርን መልካም ገጽታ አጉልተው የሚያሳዩ ዘገባዎችን በማቅረብ የአዲስ አበባን የኮሪደር ልማት በላቀ ትጋት ተከታታይ የሚዲያ ሽፋን በመስጠት የትላልቅ ፕሮጀክቶችን አፈጻጸም በማሳየት የመዲናዋን ተጨባጭ ፈጣን የለውጥ ጉዞ ማሳየት መቻሉ ተገልጿል። የዲጂታል ሚዲያን በማጠናከር የተከታይ ቁጥርን ማሳደግ፣ የቴክኖሎጂ አጠቃቀም አቅምን ማሳደግ፣ የሬዲዮ ትራንስሚተር ተከላ ማሳካት፣ የሬዲዮና የቴሌቪዥን ስቱዲዮ ግንባታን ማፋጠንና አጠናቆ ወደ ስራ ማስገባት የ2017 በጀት ዓመት የሚዲያ ዋና ዋና የትኩረት መስኮች መሆናቸው የተገለጸ ሲሆን የምክር ቤቱ ዋና አፈ ጉባኤ ወይዘሮ ቡዜና አልከድር አዲስ ሚዲያ ኔትወርክም በሰራው የሚዲያ ስራ በከተማም እንደዚሁም እንደ ሀገር በርካታ እውቅና እያገኘ ያለ ሚዲያ እንደሆነ አንስተው ባከናወናቸው ስኬታማ ስራዎች ብራንድ ሆኖ የወጣ ተቋም ነው ብለዋል። በተቀመጠው አቅጣጫ መሰረት አዲስ ሚዲያ ኔትወርክ ስራው አፈጻጸሙ እያደገ የመጣበት ሁኔታ እንዳለ በቋሚ ኮሚቴም ሪፖርት ቀርቧል። ከዛ አልፎ እንደ ከተማም በጥሩ ሁኔታ ጥሩ ስራ እየተሰራና በተለይ ብራንድ ሆኖ የወጣበት ሁኔታ እንዳለ እንደሚታወቅ ነው። የአዲስ ሚዲያ ኔትወርክ ዋና ስራ አስፈጻሚ አቶ ካሳሁን ጎንፋ በ2016 በጀት ዓመት ሚዲያው ባከናወናቸው በርካታ ስኬታማ ተግባራት የህዝብ አንደበት መሆን መቻሉንም ነው የተናገሩት። ትላልቅ ፎርማቶችን ቀረጽ፣ ህዝቡ መጥቶ ችግሩን የሚናገርበት፣ አስፈጻሚም ደግሞ ችግሩን ሰምቶ የሚመለስበትን ሜካኒዝም ፈጠር። ለዛ እንደ ምሳሌ ቅድም ስነሳ እንደነበረው ሪፖርት ውስጥም እንደ ውሃር ከማንሳት እንችላለን። ህዝብና መንግስትን ፊት ለፊት ነው የሚያገናኘው፣ ችግራቸውን ፊት ለፊት ነው የሚናገረው። የት ደረሰ ብለን ደግሞ እንከተላለን። በሁለተኛ አገልጋዩ አለ። አገልጋዩ ህዝቡ ቤቱ ቁጭ ብሎ አመራሩ ጋር ኮሚኒኬት እንዲያደርግ እድል ፈጥረናል። ሶስተኛ በጠረጴዛ ዙሪያ የሚባል አለ። በጠረጴዛ ዙሪያ ችግሮች ይጠናሉ፣ ችግሮቹ እንዲመልሱ እናደርጋለን። የህዝቡን ችግር መጀመሪያ አጥንተን፣ አራተኛ ሰርፕራይዚንግ ቪዚት በምስለ ምልከታ የምንመለከታቸው አገልግሎቶች አሉ። በየሮብና አርብ ሁለተኛ አመራሩ እየሰጠ ነው አገልግሎት ለህዝቡ። ስለዚህ ይሄ እውነት ለአዲስ ሚዲያ በዚህ ዓመት ትልቅ ተደራሽነትና ትልቅ ተቀባይነትን ያመጣለት። የኤኤምኤን ምክትል ዋና ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ብዙአለም ቤኛ ባቀረቡት ሪፖርት ሚዲያው በፖለቲካዊ፣ በማህበራዊ፣ በኢኮኖሚ እንደዚሁም በገጽታ ግንባታ ላይ ጠንካራ ስራዎች መስራቱን ተናግረዋል። በ2017 በጀት ዓመትም ይህንን በማጠናከር ለላቀ ውጤት በትጋት ለመስራት ማቀዱን አብራርተዋል። ፍጥነት፣ ፈጠራ፣ አክብሮትና ብዝሃነትን እነዚህ ዋና ዋና እሴቶቻችን ናቸው ብለናል። ሚዲያችንን ለማሳደግ ደግሞ ጥራትና ፍጥነት ላይ የጥራትና ፈጠራ ላይ በደንብ መስራት አለብን ብለን አቅደናል ማለት ነው። ሌላው ትላልቅ ፕሮጀክቶች የምንላቸው አምናም በሪፖርት ስናቀርብ የነበሩ ሶስት አሉን ማለት ነው። አንዱ የሚዲያ ኮምፕሌክስ ግንባታ ነው። አንዱ የቴክኖሎጂ አቅም ማሳደግ ነው፣ ወይም የአፕግሬዲንግ የምንለው። ሶስተኛው ደግሞ የቋንቋዎች ቻናል። እነዚህን በጣም ትላልቅ ፕሮጀክቶቻችን ብለን ዋና ስራ አስፈጻሚው በራሱ በቅርበት ክትትል የሚያደርግባቸው ናቸው። እነዚህን ዘንድሮ አጠናቀን ከውስጥ እንወጣለን የሚል እቅድ ነው ያለን። ከምክር ቤቱ አባላት መካከል የመንግስት ዋና ተጠሪው አቶ ማሾ ኦላናና የበጀትና መልካም አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢው አቶ ሙሉነ ደሳለኝ በሰጡት አስተያየት ሚዲያው የህዝብ አይንና ጆሮ ሆኖ በመስራት የከተማዋን የዕለት ከዕለት እንቅስቃሴ ተከታትሎ በመዘገብ በገጽታ ግንባታ ላይ ትኩረት አድርጎ በመስራት ብልሹ አሰራሮችን እና መልካም አስተዳደር ችግሮችን ነቅሶ በማውጣት የሰራው ስራ በስኬታማነት የሚገለጽና በቀጣይ ተጠናክሮ ሊቀጥል የሚገባ መሆኑን አንስተዋል። አዲስ ሚዲያ ከጊዜ ወደ ጊዜ በጣም እያደገ እየፈካ ራሱንም በራሱ እየለወጠ እየጠነከረና ውጤት እያመጣ ተቋም ነው። ካሉት ከተማ ተቋማትም ስራዎችን በጥራት በጊዜ በተፈለገው ልክ ለማከናወን የሚያደርጋቸው እንቅስቃሴዎችን ስናይ ጥሩ አመራር እየተሰጠና ውጤት እየመጣበት ያለ ሁኔታ ነው ያለውና ይሄኛው ተጠናክሮ መቀጠል አለበት የሚል ሀሳብ አለኝ። መጀመር ከተማችን የሁሉም ብሔር ብሔረሰቦች የሁላችንም ቤት ከመሆኑ ጋር ተያይዞ እዚህ ላይ መስራት ያለብንን እዛም እዚህም የሚታዩ አንዳንድ የአስተሳሰብ ዝንፈቶች እንዲስተካከሉ አዲስ ሚዲያ የራሱ የሆነ ድርሻ አለው ማለት ነው። ሰፊ ነው፣ ከተማችን ሰፊ ነው። የሚሰሩ ስራዎች በጣም በርካታ ናቸው። በዛ ልክ ጉድለቶችም አሉ። ስለዚህ በዚህ ልክ ብቻ አይደለም መታየት ያለበትና ይህንን በደንብ ማየትና የበለጠ ወደ ህዝብ እየቀረቡ መምጣት ላይ በደንብ መሰራት አለበት የሚል ነው ያለኝ።
የተቋሙ ሰራተኞችና አመራሮች እጅና ጓንት ሆነው ተናበው ለዚህ ተቋም ማደግ መሳካት እየሰሩ ያሉበት ሂደት እየሄዱበት ያሉበት ሂደት በጣም የሚበረታታ ነው። ሚዲያው በቴክኖሎጂ ማሳደግ በይዘት ጥራትና ፈጠራ ያሳየው ውጤታማነት በ2017 በጀት ዓመት ማጠናክሮ እንዲቀጥል ዋና አፈ ጉባኤው አሳስበዋል። አሁን ብራንዱን ማስቀጠል ነው፣ ወደ ኋላ እንዳይመለስ። አሁን ጥሩ ስያሜ ነው ያለው፣ ብዙ ቦታ ተሸላሚ እየሆነ ነው ያለው አዲስ ሚዲያ። ስለዚህ ይህንን ብራንድ ለማስቀጠል ብራንዱን ለማስቀጠል አዳዲስ ፈጠራዎችን ማምጣትም ያስፈልጋል። አሁንም በተጨማሪ ማለት ነው፣ ወደኋላ መመለስ ስለሌለበት በዚህ ላይ ትኩረት አድርጋችሁ መስራት ያስፈልጋል የሚል ነው። ህዝቡ በ2016 በጀት ዓመት ሚዲያው ላይ የፈጠረውን መተማመን ይበልጥ ለማጠናከር የከተማዋን እድገትም የሚመጥን ስራ ለመስራት አመራሩም ሆነ እያንዳንዱ ሙያተኛ ያለ እረፍት መስራት እንዳለበት ዋና ስራ አስፈጻሚው አቶ ካሳሁን ጎንፋ አስገንዝበዋል። አሁን የምንተኛበት ሰዓትም አይደለም። በጣም ስትሬስድ መሆን ያለበት ሶስት ሁለተኛ በጣም ተጨናንቀን መስራት ያለብን ከተማዋ በጣም ፕሮግሬስ እያደረገች ነው። ሚዲያው በዛ ልክ መሄድ አለበት። ሚዲያው በብዝሃነትም ካል በተደራሽነትም ካል በቋንቋ ብዝሃነትም ካል ከየትኛው ሚዲያ በላይ ተወዳዳሪ ሆኖ መገኘት አለበት። ምክር ቤቱ ከአዲስ ሚዲያ ኔትወርክ በተጨማሪ የአዲስ አበባ ከተማ ይግባኝ ሰሚ ፍርድ ቤትን፣ የአዲስ አበባ ከተማ ስነ ምግባርና ጸረ ሙስና ኮሚሽንን፣ የአዲስ አበባ ከተማ ዋና ኦዲተርን፣ እንደዚሁም የመሬት ይዞታ ማስመለስና የካሳ ጉዳዮች አቤቱታ ሰሚ ጉባኤን፣ የ2017 በጀት ዓመት እቅድን በመገምገም ግብአትና አቅጣጫዎችን አስቀምጧል።